እናቴ የምትነግረኝ አባቴ የሞተበት መንገድና ውስጤ የሚነግረኝ ደግሞ አባቴ የሞተበት መንገድ ልካል ነበር 16 ዓመት እስኪሞላኝ ድረስ እሱ የሚኖርበት ክፍል ውስጥ ገባለው የሱን ቃዎች ሳተራምስ ነው ሞለው እሱም ያደርጋቸውን ሀብሎች አገኛለሁ እሱም ሲያረጋቸው የነበሩት ያን የደርግ ወታደር ነው የሚያደርጋቸውን ኮፍያዎች አወጣለሁ ያልተፈቱልኝ ብዙ እንቆቅልሾች ነበሩ ልጅነክ ከዚህ በኋላ የበቀል ጭንቅላት የበቀል አሳሰብ እንዲኖረው አልፈልግም በዚህ ድሜ የምነግርህ ነገር አለ ማለት ለረጅም ጊዜ በጣም ሚስጥር ነበር ለኔ ያቺን መድኃኒት ማን ይዟት እንደመጣች ነገረች የራሴን ደም እያወጣው መሬት ላይ አፈስ ነበር የኔ ህይወት መንገዱን የጀመረው እዛ ጋር ነው ለምን እንደተቀበልኩ ይላል አላውቅም ግን የሆነ የሚመራኝ መንፈስ እንደነበረ መናገር ይችላል እዛች የተቀረጸች አናት ላይ ሆኜ ዝናብ እየዘነበ ዶፍ እየወረደ ያነባው እውነትም አባቴ አንተ ነህ ብዬ እያለቀስኩኝ በቃ ኮምፕሊትሊ ክርስቶስ እንደምመርጥ አውቀዋለሁ የገባኝን እውነት እንደምመርጥ አውቀዋለሁ ገባውኝ ቢላ ነው ያወጣሁት ተንበረከኩኝ ጌታ ሆይ አብርሃም ይስሐቅን በእምነት በሰዋበት መስዋዕት ራሳችሁ ያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ እንደምን ስሜ ሚካያስ ይባል ሚካያስ ቀለመወርቅ ይባላለሁ ያው የትውልድ ቦታዬ አዲስ አበባ ነው የመጀመሪያ ስሜ ሚካያስ አልነበረም የመጀመሪያ ስሜ ወይም ደግሞ አባቴ ያወጣልኝ ስም ዮሴፍ ቀለመወርቅ ዮሴፍ ቀለመወርቅ ብሎ ያወጣልኝ አባቴ ነው ቀለመወርቅ ብርሃኑ ያንን ስም ሲያወጣልኝ አይ ቲንክ ገና እንደተወለድኩ ሰሞን ነው እሱ የሞተው በስድስት ወሬ ነው ገና እንደተወለድኩኝ አባቴን አላቀው ከስድስት ወር በኋላ ሌላ ጆርኒ ነው የጀመረችው እናቴ ሌላ ላይፍ ውስጥ ነው የገባችው ልጅ አለ ልጅ ማሳደግ የነበረው ስትራግል ሁሉም ሰው እንደሚያወራው ነው ስፔሻሊ በኢትዮጵያ ህይወት ስፔሻሊ ደግሞ አብሮ ሌላ የሚያግዘ ሳይኖር ሲቀር አብሮ የሚሆን ሳይኖር ሲቀር ከዛ ያ ልጅ ደግሞ ጌታን የተቀበልኩት እንግዲህ በ16 ዓመቴ ነው 16 ዓመት እስኪሞላኝ ድረስ ያልተፈቱልኝ ብዙ እንቆቅልሾች ነበሩ ያልገቡኝ ብዙ ታሪኮች ነበሩ ከአባቴ ጋር በተያያዘ ከህይወቴ ጋር በተያያዘ ለምን እንደተወለድኩ ለምን እንደተፈጠርኩ ግራ እስኪገባኝ ድረስ ሚዝረብል የሆነ ላይፍ ውስጥ የገባሁባቸው ጊዜዎች ነበሩ በጣም አንዱ በጣም በጥልቀት ወደ ታች እንደወርድ ያደረገኝ ምክንያት የአባቴ በህይወት አለመኖር ለረጅም ጊዜ በጣም ነበር የምጸጸተው አባቴን ባውቀው ደስ ይለኛል የሚወራው ታሪክ በጣም ያስደስተኛል ስለ አባቴ ባውቀው ላለው ቢኖር ላለው ለምንድን ነው አባቴ ሄደው ከዚህ ዓለም በሞት የተለየው ለምንድን ነው ብዬ በጣም ብዙ ጊዜ ኳሽን አደርጋለሁ በጣም ዲፔንድ ነበርኩኝ አባቴን በማጣቴ አባቴ ከጎኔ አለመኖሩ የሌሎችን አባት ስታይ የሌሎች የሚኖሩበትን የህይወት ዘዬ ስታይ ወንድም አላቸው አባት አላቸው እዚህ ጋር ሚካያስ ወይም ደግሞ ዮሴፍ ወንድም የለውም አባት የለውም ከእናቴ ጋር ብቻ ነው የምኖረው አባታቸው እዛ የሆነ ነገር ሲያደርግላቸው የማየው ነገር እዚህ ጋር አባቴ የሆነ ነገር ሲያደርግልኝ አላይ በጣም ትልቅ ጎዶሎና ትልቅ ክፍተት ህይወቴ ላይ ታየኝ ነበር ለረጅም ጊዜ ከአባቴ ጋር በተያያዘ በጣም ትልቅ ስቶሪ አለ በጣም ትልቅ ታሪክ አለ አባቴ የሞተበት አማማት በራሱ ሌላ ትልቅ ስቶሪ እኔ ራሴ ጨርሽ ያልጨረስኩት አውቄ ያላወቅኩት ታሪኮች አሉት ስቲል ነው አንዳንዱን ተተኸው ባላቀውም ስፔሻሊ ክርስቶስን ካወቅክ በኋላ ባታቀውም ብታውቀውም ትርጉም እንደሌለው የምትረዳበት ሞመንቶች ይመጣሉ እና በጣም ኮይሽን አደረግ ነበረ የሞተበትን አማማት ለረጅም ጊዜ በጣም ሚስጥር ነበር ለኔ በጣም ትልቅ ሚስጥር ነበር ዲግ ታረጋለ እያደግክ በመጣህ ቁጥር አይምሮ እየበሰለ በመጣህ ቁጥር ጥያቄ እየፈጠረብን ይመጣል የምትኖረው ኑሮ ሁሉ እያንዳንዱ የምትራመደው ኑሮ በሙሉ ጥያቄ አለው ኮይሽን አለው ለምን ልክ የሆነ ቤት ስትሄድ እንደዚህ ኮናቸው እነሱ ከዛ ደግሞ ሰው የሚሞትበት ደግሞ የራሱ መንገድ አለ እኔ ስለ አባቴ የሰማሁት ነገር አልነበረም ሜቢ አድጌ በጣም ትልቅ ልጅ ከሆንኩ በኋላ ነው ስለ አባቴ የተወሰነ መስማት የጀመርኩት እሱንም በጣም ጥያቄ ስለሆንኩኝ በጣም ስለምጠይቅ ነው ውስጤ በጣም ቅሬታ ነበረ እናቴ የምትነግረኝ አባቴ የሞተበት መንገድና ውስጤ የሚነግረኝ ደግሞ አባቴ የሞተበት መንገድ ልክ አልነበረም በጣም ቅሬታ ነበረብኝ አባቴ አይ ቲንክ በጣም ይታመማል ታሪኮችን በጣም ከመፈልፈል የተነሳ ቅድማያቴ በህይወት ነበረች ትዝ ይለኛል ትንሽ አደግ እንዳልኩ ነው
ጠየቋ ታሪኮች እኔ በጣም ቅር ይለኛል እሙዬ ነው ማለትና እሙዬ እኔ በጣም ቅር ይለኛል ውስጤ እና አባቴ በርግጥም በዚህ ነው ወይ ሞተው ብዬ ጠየቋት ከዛ ትዝ ይለኛል አይ ቲንክ ትንሽ ያንግ ነኝ ገና ነኝ ብዙ ነገሮች የማገናዘብ ጊዜ አይደለም ጥያቄዎች ይፈጥሩብኛል እንጂ ጭንቅላቴ ብዙ ጥያቄዎችን ይሰጡኛል እንጂ በዚህ ድሜ የምነግርህ ነገር አይደለም ማለት ሃያ ማለት ሌላ ትልቅ ራስ ምታት ህይወቴ ላይ ጨመረ ማለት ያስደነግጣል ውስጤ ቅርም ይለኝ ታሪክ አለ ማለት ነው ለዚህ አባቴ በዚህ መንገድ አይደለም ማለት ነው ያለፈው ከዚህ ሌላ አዲስ ነገር አለ ከዛ ጊዜ በፊት እሷ ነግራhallው ያለችኝ ጊዜ ነበር እሷ ነግራhallው ጊዜ ካለችኝ በፊት በጣም ብዙ ነገሮችን መፈንቀል ጀመርኩኝ ለማወቅ እናቴ በጣም አስጨነቃት ነበር በዚህ መንገድ ብቻኛ ልጅ ስትሆኑ እሷ ያላት ስስት አለ እኔ ደግሞ ለአባቴ ያለኝ ደግሞ ፍላጎት አለ ስለአባቴ የማወቅ አባቴን የማወቅ አባቴን የማግኘት አይ ዶንት ኖ ስቶሪውን አግኝቼ እሱን ማገኘው ይመስለኝ ነበር አላቀም ለስቶሪው የነበረኝ ጉጉት በጣም ትልቅ ነበር ቅድማያቴል ታርፋ አካባቢ ያንን ስቶሪ በጣም አጥብቄ ጠየቋት ከዛ አያቴ አንድ ማልጠብቀውን ታሪክ ነገረች በርግጥም ታሞ ነበር እሷ በነገረችኝ ስቶሪ መሰረት ከዛ ግን መድኃኒት ብለው ይዘውለት ይመጣሉ የሱ ቤተሰቦች አይ ቲንክ የሩቅ ቤተሰብ ያ የሰጡት መድኃኒት ለልፈተ ሞት አዳረገው ማለት ነው እና እንስተ ነግረኝ በጣም ፔንፉል ነበር ለኔ ሌላ ትልቅ ራስ ምታት ደሞ ይጫነችብኝ ይሄ ሰው ማን ነው የሚል ጥያቄ ላይ ልትነግረኝ ፍቃደኛ አልነበረችም ልጅ ነክ ከዚህ በኋላ የበቀል ጭንቅላተ የበቀል አሳሰብ እንዲኖር አልፈልግም በዚህ በቃ ይሄ በዚህ ይብቃ አለች በቃ በዚህ ይብቃ ይሄ ነው ግን ታሪኩ ለመጨረሻ ለሞት ያደረገው ያቺ መዳሊት ነች ምናልባት እነሱ ማስበው ላይሆን ይችላል ግን አባቴ ትንሽ አስፈሪ ስለነበረ ቤቢ ካላምበረት እስከ 4 ኪሎ ያለ ሰፈር ድረስ በጣም ነው የሚታወቀው በዘመኑ በጣም ኃይለኛ ነበር የሱ ባህሪ ይጋባብኛል ለሚል ፍራቻ ነበራቸው ቤተሰብ ከዛ ደግሞ ወደ በቀል ይነሳሳል ለሚል ፍራቻ ነበራት ቅድማያቴ ከዛ ይሄንን አወቅኩኝ በጣም ከረጅም ጊዜ በኋላ ኦልሞስት ለትሞት ትንሽ በተቃረባት ጊዜ ያቺ መድኃኒት ማን ይዟት እንደመጣች ነገረች ከዛ ጊዜ በኋላ ህይወቴ እኔም አልፈልገው ህይወት ነበር ማለት አሁን ላይ ወደ ኋላ ተመልሼ ሳይ እንዴት እንደዚህ አይነት ጥልቀት ውስጥ እንዴት እንደዚህ አይነት ህመም ውስጥ ኖራለሁ ብዬ አስቤያለሁ ራሴን ለማጥፋት ብዙ ጊዜ ሞክሬያለሁ አልተሳኩልኝ ሜቢ አባቴን በዛ መንገድ አገኘው ይሆን አላውቅም ግን ለምን ኖርኩኝ ለምን ተፈጠርኩኝ የምባቸው ጊዜዎች ነበሩ አትመልሰው የምታደርገው ነገር የምትወስደው አክሽን አትመልሰው ገና ልጅ ነኝ ለበቀል ራሱ ሬዲ ሆንኩበት ጊዜ አይደለም እንኳን ሌላ ነገር ለማድረግ ስለዚህ ድሜ መጠበቅ ነበርብኝ ጊዜ መጠበቅ ነበርብኝ እነዛን ጊዜዎች ተጠባብቂ ያለው ስቶሪውን ቢውልድ ለማድረግ ሞክር ያለው ከተለያየ ሰው ጠይቄ እርግጥ ያለ ነገር ውስጥ የሚገባ ነገር ከቅድማያት ያላገኘውም ነበር እሷ ወዲያው አለፈች ይሄንን ታሪኮች ከነገረችኝ በኋላና በደንብ ውስጥ የገብቶ በቀሌን የሚያነሳሳልኝ ነገር ፈልግ ነበር በጣም በደንብ በቀሌን አነሳስቶልኝ ከዚህ ያጣሁትን ህይወት ያሳጣኝን ሰው እስከመጨረሻው ድረስ ገፍቼ እስከመሄድ ድረስ ለመድረስ እድሜ መቁጠር ጀመርኩ አድጋለሁ እኔም እንደ አባቴ ሆናለሁ የሚል ሐሳብ ነበረኝ በዚህ መሃል ይሄንን መንገድ እየሄድኩ እንዳለ መሃል ላይ ሚዘረብል የሆኑ ታሪኮች ተፈጠሩ ህይወቴ ላይ ለህይወት ትርጉም ስላልነበረኝ እንግዲህ ህይወቴን ማጥፋት አልቻልኩም ሞክሬያለሁ ብዙ ጊዜ ራሴን አንቄ ለመግደል ሞክሬያለሁ በጣም ብዙ ነገሮችን አድርጌያለሁ ህይወቴ ላይ ራሴን ለማጥፋት ስለዚህ ያለኝ አማራጭ በአባቴ በኩል ደስተኛ አይደለሁም በቤተሰብ በኩል ደስተኛ አይደለሁም ከጎኔ የሚሆን ሰው አልነበረም በወቅቱ
እናቴ ብቻ ነበር ስለኔ የምታለቅሰው ስለኔ የምታዝነው እናቴ ብቻ ነበርች ስለኔ የምትለፈው እናቴ ብቻ ነበርች እሱም ዘግይቶ ነው የሚገባ ቆይቶ ነው የሚገባ እንጂ በወቅቱ በጣም አፍላ እድሜ ላይ ነበርኩኝ እምፈልጉ አባቴን ነው ያጣሁት ይወታል ተነጠቅኩት ይወታል ስለዚህ እሱን ለማግኘት ሌላ ሳትስፋክሽኖች መሞከር ነበር ያጣሁት ነገር ስለነበረ በጣም ዲፕረስ ነበርኩኝ በጣም ነው ማስበው እሱ የሚኖርበት ክፍል ውስጥ ገባለው የሱን ቃዎች ሳተራምስ ነው ሙለው እሱም ያደርጋቸውን ሀብሎች አገኛለሁ እሱም ሲያረጋቸው የነበሩት ያን ያደርገው ታደር ነው የሚያደርጋቸውን ኮፍያዎች አወጣለሁ እሱን ነው የምትመስለው ባላለው ሰፈር ውስጥ ስገባ እነሱ ሰፈር ሲሄድ አባቴ የሚኖርበት የነበረበት ሲሄድ በጣም ትልቅ ደስታ ይሰማኛል ትላልቆች እሱንም ያቆት ሰዎች እኔን ያከብሩኝ ነበር ያን ጊዜ በጣም ማረሰው የሆነ ድግስ ላይ ነገር ነውና አንዱ መጥቶ አንገቱን እንደዚህ ደፍቶ ሰላም ነው ምናምን አለኝ ትልቅ ሰው ከዛ እኔ ገና ጻል ልጅ ነኝ ስለ ክብር ስለ ምን ማቀው ነገር የለም ሽማግሌ ተነስተክ ምታስቀምጥበት ሞመንት ላይ ከዛ አባቴ ለአባቴ ካለን ክብር የተነሳ አንተንም እናከብራለን ብሏል ይሄ ነገር በጣም ቢውልድ አርጓል ውስጤ በጣም ትልቅ ህንጻ ነው የሰራው ነገ አባቱን የሚተካ ልጅ ነገ አባቱን የሚመስል ልጅ ከዛ ያንን ዲፕሬሽን ለማጥፋት የተለያዩ ነገሮች መሞከር ነበረብኝ ሃይ ስኩል ላይ በነበርኩበት ሞመንት የሱስ ህይወት ውስጥ ገባው ስትጀምረው ሁሉም ሲጀምረው የምትቀጠልበት የማይመስል ሱስ በዛውም ጠልቀት ማትገባበት የሚመስል ሱስ እዛ ውስጥ ገባው እንደ ቀልድ አንድ ሁለት እየተባለ ከዛ በፊትም ግን በልጅነቴ በነበረኝ ጊዜ ላይ ግን የመጠጥ ህይወት ነበረኝ ከቤተሰብ የተደበቀ ማንም ማያውቀው የመጠጥ ህይወት ነበረኝ የተወሰነ ያስረሳኛል ዘነጋለሁ ሁሉን ነገር ስፔሻሊ ከአባቴ ጋር የነበረውን ፔን በጣም ያስረሳኝ ነገሮች ነበሩ ከዛ አይበቃም የሱስ ክፋቱ ሳትስፋክሽን ጥግ የለው ይወስድከ ይወስድከና ሁሌ ተመሳሳይ ልምድ ይኖረዋል ከዛ ያንን ተመሳሳይ ልምድ ይሰለችህና ድጋሚ ዲፕረስ ትሆናለህ ስለዚህ ሌላ አዲስ ነገር መሞከር አለብህ ወይም ከሶሻል ያለ ነገር ውስጥ መግባት ይቻላል ያለበለዚያ ስቲል አሁንም ተመልሰው ወደ ነበረብህ ህይወት አንገባም ያ ህይወት አልበቃኝም ወደ ሌላ ሱስ ውስጥ ገባው ሃይ ስኩል በነበረኝ ህይወት በጣም ከባድ ሱስ ውስጥ ገባው እና ያቺ ሞመንት እናቴ ማጣቃት ሞመንት ነች ምክንያቱም እናቴ ምን ያህል ዋጋ እንደከፈለች አቃለው ለህይወቴ እኔ እዛ ጋር እንድቆም የከፈለችውን ዋጋ አቃለው የሰራችውን ስራ አቃለው ስለዚህ የኔ ፔን የኔ ነው ውስጤንም አቀው ነኝ እኔ የምጎዳው ነኝ እኔ ሱሱም እንደሚጎዳኝ አውቃለሁ ደስተኛ ነኝ እና የገባውበት የሱስ ጥልቀት ነበር ያ የገባውበት የሱስ ጥልቀት የሆነ ሰዓት ላይ መወጣት እስከማልችል ድረስ እንደ ቀልድ ተጀመረ ነገሮችን ለመርሳት የተጀመረ ነገር ግን የሆነ ሰዓት ላይ በጣም ኮንትሮል አድርጎኝ ገመድ ይዤ የምሮጥበት ጊዜ ነበር ጊዜ ትዝ ይለኛል ራሴን ለማጥፋት ኮሽ ባለ ቁጥር ራሴን ለማጥፋት ገመድ እየሰሩት እዚህ ለኛ ምናልባት እናቴን ታስታውሳለች በዚህ ብዙ አልቀሳለች ትንሽ ነገር ኮሽ ባለ ቁጥር ትንሽ ነገር በተነሳ ቁጥር የመኖር ትርጉሙ ጭራሽ አይታየኝ ያሱስ ለጊዜው ያቺን ነገር ያደበዝዝልኛል እረፍት የሰጠኝ ይመስለኛል ሰላም የሰጠኝ ይመስለኛል ለሳምንት ግን ሳደርገው የነበረው ልምምድ የሆነ ሰዓት ላይ ቦሪንግ ሆኖ አገኘዋለሁ እዚህ የተሻለ ሳትስፋክሽን የተሻለ ደግሞ ከሱ ደግሞ ጠንከር ያሉ ነገሮችን መሞከር ይጠበቅብኛል ከነበረኝ ዲፕሬሽን ከነበረኝ የበቀል ስሜት ውስጥ ለመውጣት ሜይ ቢ ቶሎ ቢያሳድገኝ ቶሎ ማደግ ፈልግ ነበረ ቶሎ የበቀል ሰው መሆን ፈልግ ነበረ ይሄ ሁሉ ሲሆን እኔ 14 ዓመት 15 ዓመት ከዛ በጣም ጠንካራ ነገሮች ውስጥ ገባን ዊድ ማጨስ ጀመርኩ የሆነ ሞመንቶች ላይ ማላገኝባቸው የነበሩ ሞመንቶች ላይ የሚያጥረኝ የነበረ ሞመንቶች ላይ አንድ የሚያጨስ ልጅ አለ ማስታውሰው እሱ አጭሶ የጣላቸው ሁሉ እያነሱ አጨስ ነበር
يعني هل بتعرف ديب بوست جنبهم لايف ترجمه لهم سو ترجمه لهم لاني يا تاو باتشو غيزيوچ لي منم ما لادرجبك غيزي لي بتعرف تلك ديبرشن وسنو منورو ميبي هي مناجر كليلبين كاللبين على وكم كن مانم يماقو تاريخوچ አሉኝ በጣም በሱሱ አለ ሙስተኛ የነበርኩኝና የማጣ የነበረባቸው ሞመንቶች ላይ ማላገኝ የነበረባቸው ሞመንቶች ላይ መኖር ስለሚያስጠላኝ የነበረ ቤት የነበሩ ስሪንጆች ነበሩ የራሴን ደም ያወጣው መሬት ላይ አፈስ ነበር በቃ ሚዘረብል የሆነ ህይወት መሞት ብቻ ነው መፈልገው ምናልባት ደም የተቀነሰ ተቀነሰ የሆነ ሳለ ይሞት ይሁን ራሴን ማጥፋት አልቻልኩም ገመዳን ገቴሌ በጣም ብዙ ጊዜ አርጋለሁ ወድቃለሁ እነሳለሁ ደነዘዛለሁ ካንገቴ ይፈታል ገመዱ ራሴን መሬት ላይ ወድቄ አገኘዋለሁ ሲሚንቶ ቅዝቃዜ ይሰማኛል ስነሳ ደግሞ ድጋሚ አለሁ በቃ የሆነ ሳለ ራሴን እንደዚህ አንቄ ወይ ደግሞ የሆነ ነገር አርጌ ራሴን መግደል አልችልም የሚሉ ሳይስ ገብቻለሁ መዳኒት ብዙ ጊዜ ወጫለሁ ሜቢ እንቅልፍ ጥሎብኝ ነው የሚያውቀው እንጂ የጉዳይ ነገር የለም ጨጓራ ህመም ራሱ የለብኝ በጣም ከባባድ ሞመንቶች አለፉ የመጨረሻው ሞመንቶች ላይ በጣም የባሱ ነበሩ እግዚአብሔር ወደ አንተ ህይወት ለመምጣት ወይም ደግሞ አንተ ወደ እግዚአብሔር ቤት ለመቅረብ ስትጀምር መስመሮች ሲጀምሩ በጣም ነገሮች ከባድ ይሆናሉ በጣም ቻሌንጆች ይበረታሉ ጠነከረ በጣም ጠነከረ የነበረኝ ለሱስ ያለኝ ፍላጎት በጣም በጠንከር ጀመረ የነበረኝ ጓደኞችም መጠንከር ጀመሩ ሰርክሌ በጣም መጠንከር ጀመረ ሰፈር ውስጥ ማላቃቸውን ሰዎች ማግኘት ጀመርኩ በጣም ከባባር ሱስ ገባኝ እነዚህ በተወሰነ መልኩ ድብዝዝ ያለ የሱስ ህይወት ነበር የነበረኝ ለሰው ማይታወቅ ለናቴ ማይታይ ምናልባት አንዳንድ ጊዜ ላይ ኪስ ውስጥ የምታገኛቸው የክርቢት ቁራጮች ምናልባት አንዳንድ ጊዜ ልብሶቼ ላይ የምታገኛቸው ተቀርሻዎች ጥያቄ ፈጥርባት ነበር ያው እንደወጣት በዛ ጊዜ ይሄ ነገር እንደዚህ ያገኘውብህ ስትባል አንተ ነብሰ የምትገኘው እኔ እንዴት በዚህ ተጠረጠራለሁ ብለ ከዛ ያው እናትም እናት ነች ልጅ እንደዚህ ነገር አያረግም ብላ ራሷን ታሳምናለች እኔ በዛ ሱስ ህይወት በጣም ቀጠልኩኝ የሆነ ጊዜ ከትምህርት ቤት ልባረር ነበርኩባቸው ጊዜዎች ትዝብሉኝ ይሄ ሱስ በእኛ ግሩፕ ውስጥ ተገኝቶ ይዞ የገባ ሰው ተገኝቶ ከትምህርት ቤት ልባረር ነበርባቸው ሞመንቶች ነበሩ እነሱም ጊዜዎች አለፉ ከዚያ የመጨረሻ ሞመንት ላይ የዲፕሬሽን ህይወት የመጨረሻው የሰው ልጅ ኑሮ የሚያበቃው ተስፋ ይቆረጣለት እን ተስፋ አጣለት ተስፋ የማደርገው ነገር ምንም ነገር አልነበረም አይክ ነገ እንደዚህ ሆኖ ይሄ ሚካያስ ወይም ደግሞ አባቱ ዮሴፍ ስለ የነበረው ጻድቅ ልጅ ቢሃይንድ ሌላ ታሪክ ይኖራል ነገ የሆነ የሚሰራው ታሪክ ይኖራል ነገ የሚያረጋው ነገር ነው የሚሰራው ስራ ይኖራል እንደዚህ አይነት ሐሳቦች ጭራችን ክላቶች ያለው የመጨረሻው ስቴጅ ላይ ኑሮ በቃኝ ከዚህ በላይ ባላልፍ ነው መፈልገው መለባጭ የነበረው ግዜዎች ላይ ያቺን ርምጃ ተራመርኩት ያኔ ነው በጣም ዲፕሬሽን አለው ለመውጣት ፈልጋለሁ አልችልም ሌላም ምሸሸግበትም ሌላም ሳትስፋይ የሚያደርገኝ ነገሮችን አላገኝ ያም ያስኩትም አልበቃኝ ከዛ 11 ያክፍል መጨረሻ ላይ መስለኛ ያንን መንገድ ጀመርኩ ያንን መንገድ ስጀምርም በጣም ብዙ ቻሌንጆች ነበሩ በጣም ትልቅ ነገር በህይወት የተረዳሁት ግን ከጓደኞቼ ጋር በነበረን በዛ ጊዜ ላይ የኋላ ህይወቴ ላይ ስናወራ መጽሐፍ ቅዱስ ላይ ስለ ማጨስ ስለ መጠጣት ስለ መቃም ክልክል ነው ተብሎ የተጻፈባቸው ቦታዎች የሉም የሚል ክርክሮች ያነሱብኝ ነበር at the end of the day መጨረሻ ላይ ግን እኔ የገባኝና አንደርስታንድ ያደረኩት ነገር ሱስ በራሱ የትኛውም ሱስ ይሁን ሱስ በራሱ ገዳይ እንደሆነ ሲጋራ ስላጨስክ አይደለም ዊድ ስላጨስክ አይደለም መጠጥ ስለጠጣህ አይደለም
anything የትኛውም ነገር አንተ dependent የምትሆንበት ነገር ከሱ ውጪ መነሳት ሲያቀተህ ህይወት ላይ ከክርስቶስ ውጪ መነሳት እንዲያቀተህ እየተፈለገ ህይወትህ ከክርስቶስ ውጪ ሌላ የምትናፍቀው ነገር እንደሌለ ያወቀች ነገር ግን ሌላ ነገር ተጨማሪ ነገር ስትፈልግ ነገን መንቃት ማትፈልግ ከሆነ ያንን ሱስ ሳትጠቀም ነገን ማየት ማትፈልግ ከሆነ የትኛውም ነገር ይሁን የሰውም ሱስ ይሁን ቢገኝ ነው የሆነ ሳለ የሰውም ሱስ ቢሆን የትኛውም ሱስ ቢሆን ቡና ለምን አይሆንም ዲፔንድ ከሆንኩበት ትክክል አይደለም ዲፔንድ ለሆነ የተፈጠርኩትኝ ክርስቶስ ላይ ነው እውነት ለምናገር ሰርክሎቼን እንደምንም ለማራቅ ሞክራለሁ ስፔሻሊ ከክርስትና ህይወት ጋር በተያያዘ ያላቸው ከመጽሐፍ ቅዱስ ውቀት ጋር በተያያዘ ጎልበት ያሉ ሰዎች ጋር ላለመገናኘት እነሱን ለማየት ፍላጎት አንበረኝ በዛ ጊዜ ወጣት ነኝ የምሰማቸውን ትናንሽ ነገሮች ይዛለሁ ለዚህ ሃይማኖት የነበረ ጥላቻ ከቤተሰብ ይወረስኳቸው ብዙ ነገሮች አሉ እንዲነው እንዲያነው ሲባል የምትሰማቸው ነገሮች አሉ እሱን ብቻ ይዘ ነው እሱን ቅርጽ ብቻ ይዘ ነው የምትሄደው ኢየሱስ ማን ነው በተለይ ፐርሰናሊ እኔ ይሄ ኢየሱስ እንደዚህ ነው ብዬ ማወራ የለም ምናልባት ፊልም ላይ አየሁት አለ የሆነ ጊዜ ለሊት ላይ የሚታይ ፊልም maybe ለፋሲካ ጊዜ የምታየው ፊልም ያንን ኢየሱስ ነው ማቀው ከዛ ውጪ ስለ ሌላ ነው ይችላል ዲስክራይብ ላደርግልህ የምችለው እሱ ነው እንጂ እንዲ ነው ብዬ ኢየሱስ ክርስቶስ በህይወቴ ላይ ያደረገው ታሪክም ብዬ ላወራልህ የምችለው ነገር የለኝ እንደዚህ አይነት ከክርስቶስ ጋር ልምምድ ነበርም ብዬ ምነግርህ ነገር የለኝ እንኳን አይደለም ልምምድ ቀርቶ ክርስቶስ ለኔ ምን ያህል ሩቅ እንደነበረ ህይወቴ አቋል ህይወቴ ምስክር ነው የምትወርድበት ጥልቀት አምላክ ምን ያህል ሩቅ ነው ብለህ እንዳሰብክ ነው የሚገልጽልህ በዛ ሰዓት አምላክ ለኔ ሩቅ ነው ሰው ከጎኔ ሆኖ የሚያማክረኝ ሰው ቢኖር ደስተኛ ነኝ ምክንያቱም አምላክ ለኔ በጣም ሩቅ ነው የነበረው እንግዲህ ጌታን ያገኘውበት ሞመንት ትንሽ ስትሬንጅ ነው ለየት ያለ መንገድ ነው ጌታን ያገኘውበት መንገድ ከዚህ በፊት የነበረኝ የራሴ ላይፍ መስመሮች ነበሩኝ በጣም ብዙ በአንድ ወቅት በጣም ኃይለኛ ዲፕሬሽን ውስጥና ድብርት ውስጥ የነበርኩበት ሞመንቶች ነበሩ ጌታን ያገኘውበት ሞመንት የዛ የዲፕሬሽን ጥግ ነው ብዬ አስባለሁ እዛ ዲፕሬሽን ውስጥ ከመግባቴ በፊትና ላይክ የመጨረሻው ሞመንት ውስጥ ከመድረሱ በፊት ሰፈር ውስጥ ከአንድ ጓደኛ አለኝ የሱ ጓደኛ ቤተሰቦች ጋር ሄድ ነበር አንድ አጋጣሚ የሱ ጓደኛ ቤተሰቦች ጌታን ይቀበላሉ ስለ ሌላ የክርስትና ህይወት ማቆታምር የለም የመጣውበት ኦርቶዶክስ ባክግራውንድ ውስጥ የተወሰነ ማንንም ሰው ሲጠየቅ ሊመልሳቸው የሚችላቸውን ጥያቄዎች አቃለው ከዛ ውጪ ተለቅ ያለው ቀጥ የመጽሐፍ ቅዱስ ቀጥ ይለኝ የማያቸው ነገሮች ነበሩ እሱ ጋር ሲሄድ ከሱ ጋር አብሬ ለመውጣት እነሱ ቤት በሚሄድበት ጊዜ የተወሰነ የክርስትና ልምምዶችን አይ ነበር እዛ ቤት የክርስትና ልምምዶቹ ግን ማያቸው የክርስትና ልምምዶች በአብዛኛው እኔን ወደ እግዚአብሔር የሚያቀርቡ ሳይሆን ለኔን እንድተች ወይም ደግሞ እንድነቅፍ የሚያደርጉኝ ነገሮች ነበሩ በተወሰነ የነሱም የመጀመሪያ ጊዜ ስለነበረ ከዛ በአንድ ወቅት አይ ቲንክ ማክሰኞ ቀን ይመስለኛል ማክሰኞ ቀን ላይ ከቤት ተነሳው በጣም ኃይለኛ ድብርት ውስጥ ነበርኩኝ ምን እንደተቆጣጠረኝ አላውቅም በጣም በድብርት ነበር እየተነዳው የነበረው ቀጥታ እነሱ ቤት ሄድኩኝ ልክ እነሱ ቤት ሲሄድ በሩ ዝግ ነው ከዛ በሚገርም ሁኔታ በሩ ላይ አንድ ፖስተር ተለጥፏል ፍላየር ትንሽ ፍላየር በሩ አመሃል እንደዚህ ከተዋል ከዛ እሱን ፍላየር አየሁት ሳነበው የቸርች ፕሮግራም አንድ ፓስተር አለ መሃል ላይ አለ ከዛ ከሰራ አድራሻል ከዛ አድራሻውን ሳነበው ቅርብ ነው ከነበርኩበት ቦታ ተነሳው ሄድኩ በቃ የኔ ህይወት መንገዱን የጀመረው እዛ ጋር ነው መቀየስ የጀመረው እዛ ጋር ነው ብዬ አስባለሁ ከነበረበት ህይወት ከነበርኩበት አዘቅት ውስጥ መውጣት የጀመርኩት ያቺን መንገድ ከሄድኩ ጀምሮ ነው ብዬ ነው ማለት ያቺን መንገድ ሄድኩኝ እንዴት እንደሄድኩኝ አላውቅም ዝም ብዬ ነው ያነበብኩትኝ ቀጥታ ራሴን ያገኘሁት እዛ ቸርች ነው ስገባም የምቆይበት ሁኔታ ውስጥ አልነበርኩም ለምን እንደገባው አላውቅም
የነበረው ሞመንት እዚ ለኛል አይ ቲንክ የትግርኛ መዝሙር የሚዘመርበት ጊዜ ነው ለትችት በጣም ቅርብ የሆንኩ ልጅ ነኝ አይገባኝም እየተደረገ ያለው ነገር እየተደረገ የነበረው አምልኮ አይገባኝም አምልኮ ይሁን ምን ይሁን አይገባኝም ግን በዛ ሰዓት መጨረሻ ላይ ቁጭ ብዬ ነበር አየው ሰማው ከትምርት በኋላ መጨረሻ ላይ ጌታን የምትቀበሉ ተባለ ከዛ በሚገርመው ሁኔታ ለምን እንደተቀበልኩ ጌታን አላውቅም ተነሳው መድረክ ላይ ወጣ ከመጀመሪያው ጀምሮ ለምን ያን ፍላየር እንዳነበብኩ አላውቅም ያንን ፍላየር አንብቤ ለምን ያንን መንገድ እንደጀመርኩ አላውቅም ቀጥታ ቸርች ውስጥ ለምን እንደገባው አላውቅም ቸርች ውስጥ ገብቼ ለምን እንደቆየው አላውቅም እስከመጨረሻው መጨረሻ ላይም ደግሞ ለምን እዛ መድረክ ላይ እንደወጣው ጭራሽ ማቆ ነገር የለም ግን የሆነ የሚመራኝ መንፈስ እንደነበረ መናገር ይችላል ምክንያቱም መሃል ላይ የነበሩት ሞመንቶች ምን ያሰብከ ነበር ብትለኝ ምንም ልነግርህ የምችለው ነገር የለም ቀጥታ እዛ ገባው ከዛ ይጸልይ ነበር ፓስተሩ ልክ ጌታን ተቀበሉ ተብሎ አይ ቲንክ ከኔ ጋር አብሮ አንድ ልጅ ነበረች ወጣችው ሁለት ብቻ ነን ግራና ቀኝ እንደዚህ እጆቻችን ይዞ እየጸለየ ውስጤ የሚያስበው የነበረው ምን ልሰራ ነው እዚህ ውስጤ የገባሁት አይ በጣም ይጸልያል ምን ላደርግ ነው እዚህ ውስጤ ያለሁት በቃ አንዴ ጄን ልቀቀኝ እንጂ ጌታው ምን ጉድ ውስጥ ነው የከተትከኝ አንዴ ጄን ለቆኝ በቃ በሬ እስኮታ ድረስ በቃ ያ ሞመንት ብቻ ነበር የሚታወሰኝ እዛ ሰዓት ነቅቻለሁ የሚሰማኝ ስሜት አለ በጣም ግራ መጋባት በጣም ያለበኛል የዛች ሞመንት ላይ በቃ ጄን ለቆኝ እስኮታ ድረስ ነው የፈለኩት ከቸርቹ ምን ልሰራ መጣሁኝ ያንን መንገድ ራሱ ለምን መጣሁ በጣም ብዙ ዝብ አለ ግቢ ውስጥ የነበረ ያ ሁላ ሰው ያያየ እዛ መድረክ ላይ እኔ ማላቀው ነገር ነው ያደረኩ ያለሁት ምንም የገባኝ አይደለም የተናገርኩት ነገር ማቀው ነገር የለም ኮንፌስ አድርጌ ያለው ተቃውም ያለው ግን ማቀው ነገር ምንም ነገር አልነበረም የገባኝም ነገር የለም ለምንም እዛ መድረክ ላይ እንደቆምኩ አላቀም ነበርና በዛ ሞመንት ልክ ጨረሰ ጸሎት አሎ ሲጨርስ በቃ ተመስገን አልኩና ለወጣ አስል ከዛ በኋላ አንድ ሴት አገኘች እሷም እንግዲህ እስካሁንም ድረስ በመንፈሳዊ እናት ጋይድስ ያደረገች ብዙ ያስተማረች ሴት ናት የህይወቴ ትልቋን ክፍል ወይም ደግሞ ስስ ክፍል የተነካችው በእሷ በተናገረችኝ የመጀመሪያ ቃል ተመልሼ እንደማልመጣ በጣም እርግጠኛ ነበርኩኝ ከዛ በኋላ አዛቸች ኑ አለችን ወሰደችን ውስጥ ገባን እናወራለች አወራን ስናወራ የምታወራው ነገር እኔ የጎደለኝ ነገር እኔ የሌለኝ ነገር ያኔ ነው ለምን እንደመጣ ይገባኝ እዚህ የምታየን ቤተሰብ ነን ከዚህ በኋላ ልክ እንደ ቤተሰብ እንድታየን ነው የምፈልገው እንደ ቤተሰብ ልታማክረን እንደ ቤተሰብ ልታወራ ሰው እንዳለው ሰው እንድትሆን ህይወት የይፈልገ ነበረው ያቺን ብቻ እንደሆነ ያወቅኩት በጣም ውስጤ በሚሰማኝ ስሜት በጣም ትልቅ ደስታ ነበር ውስጤ ስትሬንጅ የሆነ ነገር ነበር የሚወጣውን ቃላት ከሌላ ሰው የሰማሁት ቃላቶች አይደሉም ከራሴ ቤተሰቦች የሰማኋቸው ቃላቶች አይደሉም እኔ ያለው የሚል ቃል የመጀመሪያ ጊዜ ነው ያነሳመውና በጣም ደስ አለኝ ስለዚህ ኔክስት ዴይ እመጣለሁ ማለት ነው ማማክረው ሰው አለ ማውረው ሰው አለ ከዚህ ኔክስት ዴይ መጥቼ የሆነ ነገር የጨነቀኝ ነገር ማራግፍበት ሰው አለ ማለት ነው ከዛ ደግሞ እንደ ቤተሰብ የሚሰማው ሰው አለ ከልጅነት ጀምሮ ጎሎ የመጣው ነገር ከልጅነት ጀምሮ ተጠምተ የመጣው ነገር ሊሆን ልታገኙ አይነት ስሜት ኔክስት ዴይ እስከመጣ በጣም ጓጉቻለሁ መቼ መቼ እንደሚመጣ አላውቅም እንዴት ብዬ እንደመጣ አላውቅም ግን ደ ሞመንት ሪአላይዝ ማደርገው ከዚህ በኋላ ያለኝ ጊዜ ከጓደኛ ቤተሰቦች ጋር እንደመጣ የጓደኞቼ የጓደኛዬ እናትና እህቱ ጌታን ተቀበለው ነበር ከዛ በዛ ሞመንት ከነሱ ጋር አብሬ እንደመጣ ነበር ማለት ነው የመጣውበት የዲፕሬሽን ጥልቀትና የሱስ ጥልቀት ነበር በዛ ጊዜ ላይ ቸርች ውስጥ ከገባው በኋላ በጣም ለኔ ትልቅ ስትራግል የነበረው የነበርኩበት ዲፕሬሽን በጣም ጥልቅ መሆኑ ውስጤ የነበሩ ብዙ ሐሳቦች ነበሩ ሳድግም ተጠብቃቸው ነገሮች አሉ ተስፋ በያስኳቸው ነገሮች ምናልባት በቀል ናቸው ከዛ ውጪ ሌላ ተስፋ ማድረገው ነገር የለኝም ከዛ ውጪ የምጠባበቀው ነገር የለኝም ለከቸርች ላይፍ ላይ ሲጀምር አዲስ ትምርት ነው ለኔ የሚወራው ነገር አዲስ ነው መቶ ሰላም የሚለኝ ሰው አዲስ ነው ለኔ እንደዚህ አይነት ለምምዱስ ገብቻላቀም እንደዚህ አይነት ሰርክሉስ ገብቻላቀም
የነበረው ክራውድ የነበረው ፍቅር በጣም ማረሳው ነበር ከዛ የህይወቴ ጆርኒ በጣም ትልቁ ፓርት ትልቁ መነካት የተነካውቲን ደነት ክላስ ላይ በጣም ጥሩ ልምምዶች መጡ ጌታንን በጣም በደንብ አግኝቶኛል ብዬ ማስበው ደነት ከጀመርኩኝ ወይም ጌታን ከተቀበልኩኝ ሜቢ ከሁለት ወር በኋላ ነው ወይም ከሶስት ወር በኋላ ነው ብዬ ነው ማስበው ረጅም ጊዜ አለ ደም እግዚአብሔርን ለማግኘት ወይም መንፈስ ቅዱስ በእኔ ውስጥ ለመስራት መንፈስ ቅዱስ በደንብ እኔን ታች ለማድረግ አይኖቼ ላይ ያለውን ቅርፊት እንዲወድቁ ለማድረግ ጊዜ አልፈጀበት እኔ ራሴ እስክገረም ድረስ እንደዚህ አይነት ህይወት ውስጥ እንዴት ልገባ እችላለሁ ብዬ እስካስብ ድረስ ፊቸርስ ካልም ድረስ ህይወቴን በደም ብራይት ሆኖ እስካየው ድረስ ቆንጆ ቆንጆ ብርሃኖች እስኪታዩኝ ድረስ በዛች ሁለት ወር ሶስት ወር ውስጥ ብዙ ተአምሮች ሆኑ ማረሳው በህይወቴ ባለቤቴም ትላልች ክርስቶስን ያገኘሁትን ከመከራ ጋር ነው ትላልች እኔም ክርስቶስን ሳገኘው ከመከራ ጋር ነው ያገኘሁት ክርስቶስን ካገኘው በኋላ ጭራሽ ቻሌንጆች ፈተናዎች በጣም በዙ በጣም በዙ እኔ ላይ ብቻ አይደለም እናቴ ላይ ጨምሮ በጣም ከባባር ፈተናዎች በዙ በዛ ጊዜ ሜቢ የነበርንበት ሰፈር ለልማት የሚፈርስበት ጊዜ ነበር ለልማት በሚፈርስበት ጊዜ እኛ የምንኖርበት ቤት ተቀያሪ ቤት አልነበረው ሌላ ተቀያሪ ቤት የሚሰጠን ጊዜ አይደለም ስለዚህ ገና ክርክር ላይ ነበር ምን ሆኖ በዛ ሰዓት ክርክር ላይ በምን ሆነበት ሰዓት ግዴታ የነበርንበት ቦታ መፍረስ ነበረበት እንደ ህንጻ ነው እኛ ግራውንድ ላይ ነበር የነበረው በዛ ቦታ የነበሩ ሰዎች በሙሉ በመትኩ ቤት አግኝተው ወጥተው ነበር ማንንም የለም ሜቢ ከሆነ ጊዜ በኋላ የነበርንበት ሰፈርን የሚያስተውል ሰው ጫካውላ መሆንና ጅቡላ መምጣት እስኪጀምር ድረስ ነው የሆነው ጭራሽ ኤክስፔክት ማይደረግ ቦታ ላይ ማለት አራት ኪሎ ጅብ ይመጣል ብሎ የሚያስብ ሰው ማንንም ሰው የለም ያኔ አራት ኪሎ ለልማት በሚፈርስበት ጊዜ ላይ እኛ ብቻ ቀረ ሜቢ የተወሰኑ ሰዎች ይኖራሉ በረጅም ርቀት መፍረስ ጀመረ ተማሪ ነኝ ከዛ ደግሞ አዲስ የተቀበልኩት ጌታ አለኝ ከዛ ያንን ጆርኒ ያን ወደ መፍረስ ከመግባቱ በፊት ከቤተሰቤ ጋር የነበረ ትንቅንቅ ነበረኝ የተደበቅኩ ነው መሄደው ቸርች የኔ ቻሌንጅም እዛ ጋር ነው የሚጀምረው ገና ቤተሰብ ማሳመን አለብ የገባኸው ሌላ እነሱ የሚጠሉት ህይወት ውስጥ ነው የማይቀበሉት ህይወት ውስጥ ነው የገባሁት ለዚህ እነሱን ማሳመንበትን ወይ ራሱ ግልጽ አልነበረም ለኔ በጣም ወድጄዋለሁ ጥሞኛል ምኖረው ህይወት አይ ዊሽ እዛው ባድር ደስተኛ ነኝ እዛው ብኖር ደስተኛ ነኝ ቸርች ውስጥ የመጨረሻ ሞመንቶች ላይ ግን እግዚአብሔር ቃልም እንደሚለው እናቱንም ወንድሞቹንም እህቶቹንም ሚስቱንም ልጆቹንም ሳይቀር ያልካደ እሱ ሊከተል እንደማይችል የገባኝ ጊዜ ዲሳይድ አደረኩ ውስጤ መናገር አለብኝ ስፔሻሊ ከናቴ ጋር በጣም ትልቅ ኮኔክሽን ነው ያለን ያንን ኮኔክሽን መስበር በጣም ለኔ ከባድ ነበር ስለዚህ ይሄን ነገር መናገር አለብኝ ብዬ ዲሳይድ አድርጌ ከጓደኛዬ እናትና እህቱ ጋር ልክ ተበልሰን እነሱ ቤት በምን መጣበት ጊዜ እናቴ በምን ሜተር እንደሆነ አላቀም የዛን ጊዜ አውቃለች ቸርች ቤት እንደጀመርኩ አውቃለች ቁጭ ብላ ጠበቀች ማለት ያለኔ በጣም ከባድ ጊዜ ነበር ምትመርጣ አማራጭ የለም አኔ አሁን መሃል ላይ በዛ ሰዓት በጣም አዳግቶኛል ምርጫ ለመምረጥ ብዬ የምለው ነገር አልነበረኝ በቃ ኮምፕሊትሊ ክርስቶስ እንደምመርጥ አውቀዋለሁ የገባኝን እውነት እንደምመርጥ አውቀዋለሁ ክለኔ በጣም ፔንፉል ነበር ያ እሱን ከመረጥኩ በኋላስ ከቤት ከወጣውስ ከተባረርኩስ ወጥቼስ ምን አይነት ህይወት ነው የሚቀበለኝ የሚል በጣም ፍርሃትና ስጋት አለ ውስጥ ግን ደግሞ ያንን ህይወት ከመራመድ ያንን መስመር ከመሄድ ምንም ነገር እንደማያቆመኝ ደግሞ እርግጠኛ ነበርኩ ከዛ ወዲያው አጆዋት በጣም ፊቷ ተቀያይሯል በጣም እርግጠኛ ነኝ በቃ እንዳወቀች ምናምን በጣም ትልቅ ጩኸት ነበረ ትልቅ ግብግብ ነበረ እኔ መሬት ላይ ወደቅኩ በቃ በደረቴ ተኛው በህይወቴ ለመጀመሪያ ጊዜ ይቅርታ የምትል ቃል ካፌ ወጣችሁ ይዛኝ በድይሻለሁ ይቅርታ አርግልኝ ብዬ እግሯ ስር ወደቅኩ በጣም ስትሬንጅ ነው ለኔ እንግዳ ነው ወጥቶ ያቀመኔ
ይቅርታ የሚለው ቃል ከመይወጣኝ እንዲህ በጣም ተዝ ይለኛል ህፃን ራሱ ይያለው ይቅርታ በል ሲባል እኔም ባ ነው የሚቀድመኝ ይቅርታ የሚል ቃል ካንደበት ይወጣል ወደኩኝ በደረቴ ራሱ አወዳደቄ እኔ ራሴ ለኔ ራሱ ታምር በደረቴ ወደኩኝ ተደፋው ይቅርታ አርግልኝ ከን የነበርኩበት ህይወትና አሁን ያለሁት ህይወት የማይገናኝ ነው ህይወት አግኝቻለሁ ለማውራትም እድል አንነበረኝም አክቹሊ ብዙም ለመግለጽም ለማስረዳትም ጊዜ አንነበረኝ በጣም ከባድ ጊዜ ነበር የዛን ማታ ጓደኛዬ ቤት አደርኩ ሁለተኛም ሶስተኛው ቀን ገብቼ እሷን መማጸን ነበርብኝ ያንን ሪሌሽንሺፕ ለማፍረስ ያንን ሪሌሽንሺፕ ለማስቀጠል ግዴታ ደጅ መጥናት ነበርብኝ በጣም ኮምፕሊትሊ ማላቃት ሴቶች እናቴ በጣም የነበረን ፍቅር ምክንያቱም ያላባት ነው ያሳደገችኝ እኔ ማቃለው ምን ያህል ዲፕ እንደሄደች ለኔ ምን ያህል መስመሮችን እንደሄደች ለኔ አቃለው እኔም ደግሞ ለሷ ያለኝ ፍቅር እኔ ብዙ ነገር ላድርግ ልበድላት ላሳዝናት እንጂ ሰው ሲያደርግባትም አልፈልግም ምንም ነገር ባያደርግባት ደስተኛ ነኝና ሄድኩኝ መማጸን ጀመርኩኝ ያንን ይቅርታ ሁለቴ ሶስቴ ደገምኩት ከዛ በተወሰነ መልኩ ባላንስ አድርጋለሁ መኖር ተስማማ በየቀኑ የሚወረወሩ በነገሮች ይኖራሉ በየቀኑ የምትባለው ነገር ይኖራል ይሄንን ክርስትና በመያዝ በጣም ግብግብ ነበር በየቀኑ ይሄን ህይወት ምን ነው ባልገባውበት የምትላቸው ወይ ደግሞ ወጥቼ ብኖር ይሻለኛል የምትለባቸው ሞመንቶች ይፈጠራሉ እና ብዙ ሀዘኖች ነበሩ ብዙ ህመሞች ነበሩ አደይ ለፍደሬ መጨረሻ ላይ ይሄንን ከመሆኑ በፊት እናቴ ምን አይነት ዲሲዥን ተወስዳለች ጸበል ይዤ እሄዳለሁ ምናምን ብላ ዲሳይድ አደረጋለች ይሄ ሞመንት አክቹሊ ለሷ ከመናገር በፊት የሆነ ሞመንት ነው የምትጠራጠርብኝ ጊዜ ነበር እሷ እኔ ቸርች እንደምሄድ የምትጠራጠርበት የነበረበት ጊዜ ላይ ጓደኛዋ ነች የጓደኛዬ እናት የሷ ጓደኛ ነች የቅርብ ጓደኛ ማሾች ናቸው ልክ እንደ ፋሚሊ ነው ስለዚህ እነሱ ክርስቲያን እንደሆነ ታውቃለች እዛ ቤት በጣም ያዘወተርኩ ነው ስለዚህ ጥርጣሬ አለ ውስጧ ይሄ ልጅ ሊትራሊ ያለችው አጋንንት ውስጡ ገብቶበታል ስለዚህ ጸበል ይዤ መሄድ አለብኝ የሚል ውሳኔ ወሰነች አይ ዋዝ ዊሊንግ በጣም ደስተኛ ነበርኩ እኔ ህይወቴ ላይ የተሞላው ከዛ በኋላም ያለኝ ህይወት ላይ ፕሩቭ ማድረግ ልክ እኔን እንደ ቴስት ማድረጊያ ነገር ቆጥረውኝ በኔ ፕሩቭ ቢያደርጉ ሁሉንም ነገር ደስተኛ ነኝ ቤተሰቦቼ በዛ መንገድ ጌታን ቢያውቁ ደስተኛ ነኝ ከዛ ወዝ ዊሊንግ ሄድኩኝ እግዚአብሔር ትዝ ይለኛል ጸበልም አልነበረም የዘጋበት ጊዜ ነበር ከዛ ለምና በጆግ ተጠመኩኝ በቃ ይለቀሃል ተባልኩኝ በዛው ነው ክላስ የገባሁት ትዝ ይለኛል ከዛ በኋላ ይሄን ሁሉ አወቀች አብረን ለመኖር ተስማማን አብረን በምንኖርበት ጊዜ በጣም ትላልቅ ቻሌንጆች ነበሩ በየቀኑ የሚወረወሩ ቃላቶች በቃ ወጥቼ ልኖር የሚያስብሉ ነበሩ ቸርች አምሽቼ መግባት አልችልም እና ለኔ በጣም ትልቁ ቻሌንጅ የነበረው ቸርች አምሽቼ መግባት አልችልም ቤት ያመሸውበት ማደር አለብኝ ወይ የጓደኛዬ ቤት ማደር አለብኝ ወይ ደግሞ ሌላ ቸርች ከሆንኩኝ ደግሞ የማድርባቸው ቦታዎች አላቅ ውጪ ለማድር የሞከርኩባቸው ጊዜዎች አሉ በጣም ከባድ በጣም ከብዶ የነበረው ሱጆኒ ሞክሪያቸዋለሁ ግን ከቤት በቃ ለመውጣት በቃ ክርስትና ህይወት እዚህ ከሆነ ዋጋ የሚያስከፍለኝ እስከ መጨረሻ ልክፈልና ምናልባት የዮሴፍን መስመር ልምረጥ የሚል ዲሲዥኖች ነበሩኝ በቃ ልውጣ ካለውበት ቦታ እስርም ቢገጥመኝ መከራም ቢገጥመኝ በቃ ነቅዬ ልውጣ የሚል ሐሳብ ነበረኝ አንድ ቸርች የነበርኩኝ ማታ 4 ሰዓት ሆነ ስልክ ተደወለልኝ ከዛ እናቴ እንዳትመጣ አለች በመጣበት ባመሸበት ደራለች ከዛ እዛ ያመሸውበት የት እንደማደር አላቀም ቸርቹ መጋዘን ነገር ነው አስተውሳለሁ አይ ቲንክ ለመጀመሪያ ጊዜ ይሄድኩት ከዛ ግራ ገባኝ ቆምኩኝ ይመሻል ገና ፕሮግራምም ራሱ አላለቀም አይ ቲንክ ፓስተሩን ለማግኘት የቆሙ ሰዎች ነበሩ በር ላይ
እነሱ ጎንን ያለው ቲን ግራ ተጋባው ሳወራይ ሰማሰው አለ እንዴት የተሄዳለው ስለም የሰማሰው ነበር በዛማል አንድ ሴትዮ ልክ ስልኩ እንደዘጋው ችግር የለው ማለት ከኔ ጋር ተሄዳል አለች ማለት ልቤ አርፏል በቃ የሆነ ቆርቆሮ ቤትም ይሁን የሆነ አፈር ስርም ይሁን ዛሬን ማድርበት ዛሬን ማነጋበት ቦታ ላገኘ ነበር ሐሳቤ ሱላ ከዛ ከዛ ቻርሰን ሎጣን መኪናዋን አስነሳች ከባን ማንዶሮች አላውቅም አብረን መሄድ ጀመረን በሆሬ በሆሬ የሆነ ሰዓት ላይ ሜቢ ሁላችንም እናውቃት ኤልሳ ቆሎ እሷን አገኘኋት ቤቷ ይዛኝ ሄደች አሳረፈች በጣም ደስተኛ ነበርኩ መንፈሴ በጣም ታድሷል እግዚአብሔር ይሰራል ልምምዶች ናቸው እነሱ እግዚአብሔር በህይወቴ ላይ የሆነ ነገር ማድረግ እንደሚችል እኔ ተስፋ ቆርጬ ባለውባቸው ሞመንቶች ላይ እግዚአብሔር ደግሞ እንደሚነሳ መንፈስ ቅዱስ ደግሞ እንደሚያግዘኝ እንደሚመራኝ ተረዳውባቸው ሞመንቶች ናቸውና የዛ ጊዜ እግዚአብሔር የሰጠኝ የሰው ኃይል ልጄ ማነሳው ኤልሳ ቆሎ ብዙ ሞመንቶች ነበሩ ከዛ በኋላ ቸርች በኮንፊደንስ አምሽቼ እሷ ጋር ሄጄ ማድረባቸው ጊዜዎች ነበሩ እንደ ልቤ ተካፍዬ ከሷ ጋር ይቼ ማደባቸው ጊዜዎች ነበር ከዛ ወደ ቤት ተመለሰን ትምርት ነበር ይሄ የሚፈርስበት የነበረበት ሞመንት ላይ በጣም ከባድ የህይወት ቻሌንጆች ጀመሩ ክርስቲናን ያንዳንዱ ክርስቲና ለኔ ሾክ ነው ያንዳንዱ መስመር የበተለይ የመጀመሪያዎቹ መስመሮች በጣም ኮረኮንች ነበር መቼም የተደላደለ ነገር አላገኘ የሚጠቅመኝ ነገር አላገኘውም ጓደኞቼ ዛጋ የሚሉት ነገር አለ የሆነ ነገር አግኝቶ ነው ተሰጥቶት ነው የሆነ ነገር ሆኖለት ነው እንጂ ዝም ብሎ አይደለም ከዛ ደግሞ የሚሰጡ ስሞች አሉ ባይብል ከጄ ላይ ላይም ነበር ለተወሰነ ሞመንት ፓስተር ይሉኛል ምናምን በጣም ብዙ ይሾፍብኝ ነበር ከዛ በጣም ትንቅንቁስ ላይፌ ገባ በተወሰነ መልኩ ኢየሱስ ህይወት ወደ ኋላ ለመጎተት ይሞክራል ተናንቀኛ ከዛ የሆነ ጊዜ ላይ ዲሳይድ አደረኩት በጣም ህይወቴ ላይ መንፈስ ቅዱስ በኃይል ሰርቷል ብዬ ማሰብበት ቀን ከደህንነት ትምህርት ወጣው ቤት ገባው ተንበርክኬ መጸለይ ጀመርኩ ከዛ የሆነ መነካት ተነካውኝና ተነሳው ሜቢ በጣም ስትሬንጅ የደት ስራ ሊመስል ይችላል ገባውኝ ቢላ ነው ያወጣሁት ተንበረከኩኝ ጌታ ሆይ አልኩ አብርሃም ይስሐቅን በእምነት በሰዋበት መስዋዕት ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ እንደሚል ተንበርክኬ ራሴን መስዋዕት አድርግልሃለሁ በቃ የበሞኝነት በዚህ ሕይወቴን ቁረጥልኝ ያለፈው ሕይወቴ ለመመለስ አልፈልግም ዲፕሬሽን ውስጥ መግባት አልፈልግም ይሄ እንዲያበቃ ፈልጋለሁ እዚህ ጋር